በሰላት ድርድር የለም። ስለዚህ ሁላችሁ አደባችሁን ያዙ የሚል መልእክት ማስተላለፍ ፈልጋለሁ። አለዛ ሌላ መከራ ውስጥ እንዳንወድቅ፣ ሌላ ችግር ውስጥ እንዳንወድቅ። ሰላምነቱን ከ2004 ጀምሮ ባለው ትግል ላይ አሳይቷል። አንድሽ ድንጋይ ሳይወረውር በሰላም የት እንደደረሰ አሳይቷል። የሰላም አምባሳደር ነው ሙስሊሙ ማህበረሰብ። አልሐምዱሊላህ። አንድ ሙስሊም ከሰላቱ ጋር ድርድር እንደሌለው የታወቀ ነው፣ በደንብም ታውቁታላችሁ። ነገር ግን ያላችሁን ስልጣን ተጠቅማችሁ ጥላቻችሁን ግን ስታንጸባርቁ ስታሳዩ ማህበረሰቡን የማገልገል የሙስሊሙ ኃላፊነት ነው። አላህ ነው እንግዴት ያደረገበት። ስለዚህ ሰላቱን በምንም መልኩ አይተው ትምህርቱንም አይተው። ትክክል። በዚያው አጋጣሚ መምህራን ልትሆኑ ይችላላችሁ፣ አስተዳዳሪዎች ልትሆኑ ይችላላችሁ። ከህግ ወጪ መሄዳችሁ አዋጣችሁም። አላህ ዘንድ ይዘውት የመጡት ትልቁ ዒባዳ ክፍል በከንቱ መሬት ይቀራል ተብሎ ማይታሰብ በፍጹም። ትልቁ ቦታ በየቦታው መስጊዶች ተቃጠለ ሲባል ሆ ብሎ የሚጮው ለሰላት ያለው ፍቅር ሌላ አይደለም። ወኽዙል መን ኸዘለል ሙስሊሚን ወኽዙል መን ኸዘለል ሙስሊሚን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። በሰላት ድርድር የለም የሶሻል ሚዲያው ዘመቻና የኢትዮጵያን ሙስሊም ተማሪዎች እንቅስቃሴ እንደቀጠለ ይገኛል ማለት ነው። ይህ ጉዳይ መፍትሄ እስኪያገኝ ድረስ ምንም አይነት የቆመ ነገር የለም። በዛሬው ዕለትም በተለያዩ መስጂዶች ላይ ይህ ጉዳይ አሳሳቢ መሆኑን በተለያዩ ኡስታዞች በሻይኾች እየተነገረ ቆይቷል ማለት ነው። ከተላለፉ መልእክቶች መካከል በጣም ጠንካራ ያሉ ናቸው ብዬ የማስባቸው መልእክቶች ወደ እናንተ በቪዲዮ ማጋራችሁ ይሆናል ማለት ነው። ውድ ተመልካቾቼ ይህ ጉዳይ አሳሳቢ ነው፣ በጣም ጠንካራ ያለ ጉዳይ ነው። የኢትዮጵያ ሙስሊም ተማሪዎች እልባት እስከሚያገኙ ጉዳዩ መፍትሄ እስኪያገኝ ድረስ ሁላችሁም ይህን ዘመቻ ላይክ፣ ሼር በማድረግ እንደነዚህ አይነት ቪዲዮዎች እንድታሰራጩ ከወዲሁ መናገር ፈልጋለሁ ማለት ነው። ሁላችሁም ኮሜንት ላይ ወረድ ብላችሁ በሰላት ድርድር የለም እያላችሁ ጻፉ። አሁን ኮሜንት ላይ ወረድ ብላችሁ በሰላት ድርድር የለም እያላችሁ ኮሜንት ቦታ ላይ አጥለቅልቁት ማለት ነው። ሁላችሁም ቪዲዮን ደግሞ ላይክ፣ ሼር በማድረግ እንድታሰራጩ ከወዲሁ መናገር ፈልጋለሁ። አሁን በቀጥታ ወደ ቪዲዮዎቹ ውድ ተመልካቾች አሁን በቀጥታ ወደ ቪዲዮዎቹ ገብተናል ማለት ነው። አሁን ጋብዛችሁ ቪዲዮ በዛሬው ዕለት በተለያዩ መስጂዶች ላይ ኡስታዞቻችን መሻይኾቻችን ይህ ጉዳይ ምን ያክል አሳሳቢ እንደሆነና ኢትዮጵያ ሙስሊም ተማሪዎች ሶላታቸውንም ትምህርታቸውንም እኩል ማስኬድ እንደሚችሉ በጣም ጠንካራ ያለ መልእክት አስተላልፈዋል ማለት ነው። ከተላለፉት መልእክቶች መካከል አሁን በቀጥታ የምጋብዛችሁ ይሆናል። ወደ ቪዲዮ አላህ በዚህ መልኩ የገለጸው ከባድ ኢሹ የሆነው ሰላትን አንድ ሙስሊም እንዴት ነው በቀላሉ ይተዋል ተብሎ የሚታሰበው? እንዴት ነው ሙስሊምን ለመፈታተን በሰላቱ ላይ ከትምህርቱ ወደኋላ እንዲቀር እንዳይማር ለማድረግ የሚንቀሳቀሱት እንቅስቃሴ በአጠቃላይ በሙስሊሙ ማህበረሰብ ተቀባይነት የሌለው ህገወጥ ተግባር፣ ሁሉም ሊያውቁ ይገባል። ስለዚህ ሙስሊሙ ማህበረሰብ በምንም ተአምር ሰላቱንም አይተውም ትምህርቱንም አይተውም። ሰላቱንም አይተውም ትምህርቱንም አይተውም። እንደ አገሩ ተጠቃሚ ሆኖ ተምሮ አገሩን የማገልገል ማህበረሰቡን የማገልገል ኃላፊነት አለበት። ይህን ኃላፊነት ደግሞ የሰጠው ከምንም በላይ አላህ ነው፣ ኢስላም ነው። ለሰዎች መልካም እንዲሆኑ ሰዎችን እንዲንከባከብ ያዘዘው አላህ ነው። ባለው እውቀት ተምሮ ትልቅ ደረጃ ደርሶ ማህበረሰቡን የማገልገል የሙስሊሙ ኃላፊነት ነው። አላህ ነው ይህን ግዴታ ያደረገበት። ስለዚህ ሰላቱን በምንም መልኩ አይተው ትምህርቱንም አይተው። በዚያው አጋጣሚ ይህን ፕሮግራም ለምትከታተሉ ወላጆች በተለይ በሰላት ልትደራደሩ አይገባም። ሰላትን ሳቅ ኢስላምን ሳይማር ዲኑን ሳቅ ያደገ ወጣት ዲግሪ ቢሸለምም ዲግሪ ዶክትሬት ቢጭንም ነገ ወላጆችን ያዋርዳል። ለምን? ከአላህ ጋር ያልተዋወቀ ሰው ማንን ሊያከብር አይችልም? እናት አባቱን ሊያከብር አይችልም። በምንም መልኩ አላህን ያወቀ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የተዋወቀስ እንዴት ነው ተምሮ እኔ ዲግሪ አለኝ እኔ ዶክትሬት አለኝ ብሎ እናት አባቱን ይንቃል እንዴ? ያዋርዳል? በጭራሽ። ለምን? አላህን ያውቃላ። በሰላት አስተምህሮ ታንጹ ያደቀ ነው ያደገ ነው። እንዴት ነው እናት አባቱን የሚያስቀይመው? ስለዚህ በየቦታው በየትምህርት ቤቱ ተጠርታችሁ ከሰላት ከትምህርቱ ምረጥ ከተባለ ሰላቱንም ትምህርቱም ነው መልሳችሁ ሊሆን የሚገባው። ሰላቱም ትምህርቱ ትምህርቱንም ይማራል። እንደ ዜግነቱ ተምሮ ተለውጦ አገሩን ያገለግላል። ከምንም በላይ ለጌታው ነው ታማኝ መሆን ያለብህ። ደግሞ ሰላቱ ላይም ድርድር የለውም። ይሄ ነው መልሳችሁም የሚገባው። አለዛ ነገ አማመላህ አላህ ፊት ትጠየቃላችሁ። ችግር የለም ሰላቱን አይሰግድም ካል ነገ በሚያርግ ሰዓት አንተን ነው የሚያዋርድ። ደጋግም የምናገር አንድ ሙስሊም በሰላቱ ላይ ድርድር የለውም። ስለዚህ ስልጣናችሁን ያለ አግባብ የምትጠቀሙ የትምህርት ቤት መምህራንም ሆናችሁ አስተዳደሮች፣
ህገወጥ በሆነ መንገድ ትምርት ቤት እንዳይሰግዱ ስከለክሉ እሺ ወጣን እንሰግዳለን ሲሉ ውጪ ላይም ስከለክሉ ልታፍሩ ይገባል። ያዛችሁትን የተቀበላችሁትን አማና አደራ በአግባቡ ይወጥ ይተውጣችሁ አይደለም። አንድ ሙስሊም ከሰላቱ ጋር ድርድር እንደሌለው የታወቀ ነው። በደንብም ታውቁታላችሁ። ነገር ግን ያላችሁን ስልጣን ተጠቅማችሁ ጥላቻችሁን ግን ስታንጸባርቁ ስታሳዩ ነገ ውርደት እንጂ ሌላ ነገር የሚገጥማችሁ የለም። በዱንያ አላህ አዋርዳችሁ። ሙስሊሙን በዚህ ጉዳይ አይታገስም። ለሰላት ትልቁ ቦታ በየቦታው መስጊዶች ተቃጠለ ሲባል ሆ ብሎ የሚጮህ ለሰላት ያለው ፍቅር ሌላ አይደለም። ትልቁ ሚታጸን ሚታነጽበት ቤት ስለሆነ ነው መስጊድ። የሆነ ነገር ሆነ ሲባል ሙስሊሙ ማህበረሰብ የሚቆጣው ትልቅ ቦታ አለው ለሰላት። ማንነቱ የሚነግ የሚገለጽበት ባህሪው የሚገራበት ስነ ምግባሩ የሚስተካከልበት ከጌታው ጋር የሚገናኝበት የሚነጋገርበት ትልቁ ዒባዳ ክፍል ነው። ስለዚህ ይሄ ሰላት ነቢዩ ዓለይሂ ሰላቱ ወሰላም ያለ ምንም ዋሲጣ አላህ ዘንድ ይዘውት የመጡት ትልቁ ዒባዳ ክፍል በከንቱ መሬት ይቀራል ተብሎ ማይታሰብ ወላሂ በዚህ የሚደራደር ሙስሊም የለም። አለ ከማዕከላችሁ አበደን አንድ ሙስሊም የለም። ዓለም ላይ ያለ ሙስሊም በሰላት አይደራደር። ሳት ብሎት ቢያመልጠው እንኳን ላመለጠው ነገር የሚቆጭ ሙስሊም በሰላት ድርድር የለም። ስለዚህ ሁላችሁም አደባችሁን ያዙ የሚል መልእክት ማስተላለፍ ፈልጋለን። በሰላት ድርድር የለውም ሙስሊም። በሰላቱ ላይ አትምጡበት፣ አትፈታተኑት ነው መልእክታችን። አለዛ ሌላ መከራ ውስጥ እንዳንወድቅ፣ ሌላ ችግር ውስጥ እንዳንወድቅ። ሰላት የስነ ምግባር መገለጫ ባህሪ ነው፣ ህይወቱ ነው። አንድ ሙስሊም ቀብር ሲገባ እኮ ድግሪውን አይደለም ይዞ የሚገባው። ይዞ የሚገባው ምን ሰላቱን ነው። ሰላቱ ከተበላሸችበት ሁሉም ነገር ይበላሽበታል። ስለዚህ ይህን ሰላታችንን አጥብቀን እንያዝ። ይሄ ተማሪዎች በሰላት እንደማይደራደሩ ያሳዩበት ነው። ሙስሊሙ ማህበረሰብም በዚህ ጉዳይ አንድነቱን ድጋፉን እያሳየበት ያለበት ወቅት ነው። አዲስ አበባ መጅሊስም በዚህ ጉዳይ ላይ እየተከታተለ ከሚመለከተው አካል ጋር እየተነጋገረ ነው። እንደ አባት ሸህ ሱልጣን ኡስታዝ መሐመድ አባተ በየቦታው ሄደው የታሰሩ ልጆችን እስከ ማስፈታት ደርሰዋል። አባት ማለት እንደዚህ ነው። አባት ማለት ወንበር ላይ ብቻ መቀመጥ ሳይሆን የሙስሊሙ ጉዳይ የአንድ ሙስሊም ጉዳይ የሚያስጨንቅ ነው። አባት ማለት ይሄ ነው። እንደዚህ አይነት መሰል አባቶችን አላህ ያብዛልን። አላህ ብዙ አላህ ያርግልን። የሙስሊሙ ጉዳይ የሚያስጨንቃቸውን አባት አላህ ያብዛልን። ስለዚህ በሰላት ድርድር የለንም። ባለሙያዎች የህግ አስከባሪ ልትሆኑ ይችላላችሁ፣ መምህራ ልትሆኑ ይችላላችሁ፣ አስተዳዳሪዎች ልትሆኑ ይችላላችሁ። ከህግ ውጭ መሄዳችሁ አዋጣችሁም፣ ድካም እንጂ ሌላ የለም። ስለዚህ ከሚወዳችሁ ከሚያከብራችሁ ማህበረሰብ ጋር ተከባብራችሁ ተዋዳችሁ ልትኖሩ ይገባል። ሙስሊሙ ሁልጊዜ ሰላም ፈላጊ የሰላም አምባሳደር ነው። ኢስላም ምንድን ነው? ሰላም ነው አይደል? ትርጉሙ ራሱ ሰላም ነው። ሰላምነቱን ከ2004 ጀምሮ ባለው ትግል ላይ አሳይቷል። አንድ ድንጋይ ሳይወረውር በሰላም የት እንደደረሰ አሳይቷል። የሰላም አምባሳደር ነው ሙስሊሙ ማህበረሰብ። አልሐምዱሊላህ። ሰላሙን አታውቁት፣ አታደፍርሱበት የሚል መልእክት ማስተላለፍ እፈልጋለሁ። አላሁመ እንሱር ልእስላም ወልሙስሊሚን ወአዚለ ሽርከ ወልሙሽሪኪን ወደሚር አዳአከ ወአዳአ ዲን። አላሁመ እንሱርና ወላ ተንሱር አለይና። አላሁመ መን አራደና ወአራደ ልሙስሊሚን ቢሱኢን ፈአሽግሉ ቢነፍሲ። አላሁመ ነጅና ሚን በጥሲ ዛሊሚን። አላሁመ ነጅና ሚን በጥሲ ዛሊሚን። አላሁመ ነጅና ሚን በጥሲ ዛሊሚን። አላሁመ ድፊ ዛሊሚን ቢዛሊሚን። اللهم ادفع الظالمين بالظالمين اللهم ادفع الظالمين بالظالمين اللهم انصر من نصر الدين واخذل من خذل المسلمين واخذل من خذل المسلمين واخذل من خذل المسلمين اللهم الف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته الحمد لله رب العالمين ውድ ተመልካቾቼ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። ይህና መሰል የተለያዩ መልእክቶች በዛሬው ዕለት በተለያዩ መስጊዶች ላይ ሲተላለፍ ቆይቷል። አልሐምዱሊላህ ረቢል ዓለሚን ዘመቻው እንደቀጠለ ይገኛል። ውድ ተመልካቾቼ አሁንም ቢሆን ይህ ጉዳይ እልባት እስከሚያገኝ ድረስ ሁላችሁም ችላ ልትሉት አይገባም። የሶላት ጉዳይ ለድርድር የሚበቃ ጉዳይ አይደለም። ዛሬ ላይ ምናልባት ችላ ብለን የምናልፈው ጉዳይ ከሆነ እኔ ችላ ብዬ ባልፈው ነገ ከነገ ወዲያ ልጄ ትምህርት ቤት ላይ መሰቃየቱ አይቀርም።
እናንተም ብትሆኑ ልጅ መውለዳችሁ አይቀርም ያልወለዳችሁ ካላችሁ የወለዳችሁን ካላችሁ ልጆቻችሁ ነገ ከመውለድ ትምህርት ቤት ገብተው በዚህ ሁኔታ መሰቃያታቸው አይቀርም ማለት ነው። እልባት ሊገኝ ይገባል። ልጆቹ ትምህርት ቤት ውስጥ እንስገድ ወይንም ትምህርት ቤቱን ያምልኩ ቦታ እናደርገው አይደለም ይላሉ ያሉት። at least በረፍት ሰዓታቸው እንኳን ያለቸውን ሰዓት ለሶላታችን እንጠቀም ይላሉ ነው የሚገኙት። ሁላችሁም ልታውቁት የሚገባው ነገር በእምነቱ ጽኑ የሆነ ወይንም በእምነቱ ጠንካራ የሆነ ወጣት ወይንም ተማሪ በፍጹም ለሀገር ሸክም ሊሆን አይችልም። እነዚህ ሙስሊም ወጣቶች ሶላታቸውን በአግባቡ የሚሰግዱ ከሆነ ከሱስ ከተለያዩ አልባሌ ነገሮች ይጸዱ እንደሚሆኑ እመኑኝ፣ ተማመኑ በዚህ ጉዳይ ማለት ነው። ነገር ግን ከእምነቱ ያፈነገጠ ወጣት ከእምነቱ የራቀ ተማሪ ምን እንደሚሆን የተመለከትን እኮ ነው። በተለያዩ ሺሻ ቤቶች በተለያዩ አረስፈላጊ መዝናኛ ቦታዎች ላይ እየተገኙ የሚገኙት እነማን ናቸው? ከእምነታቸው የራቁ ወጣቶች እኮ ናቸው። በክርስትናም ይሁን በእስልምና ጠንካራ ያልሆኑ ወጣቶች ለሀገር ሸክም ሀገር እንድትበላሽ ያደረጉ አሉት እነሱ መሆናቸው ግን እዚህ ላይ መንግስት ይችላል ሊለው አይገባም። የነዚህ የሙስሊም ተማሪዎች ጥያቄ አሁንም ትምህርት ቤቱን የሃይማኖት ማዕከል እናድርገው አይደለም። በፍጹም እንደዚህ ብሎ የተናገረ ተማሪ ካለ ተጠያቂ ሊሆን ይችላል። ነገር ግን እንደዚህ ብሎ የተናገረ የለም። የረፍት ሰዓታቸውና እስከዛሬም ድረስ እየወጡ ሶላት ካርድ ሰጥቷቸው የሚሰግዱበት ሰዓት ያ ሊከለከሉ እንደማይገባ ነው የተናገሩና ያንን መብታቸው ነው የጠየቁ የሚገኙት። ሌላ ተጨማሪ ኤክስትራ የሆነ ጥያቄ አለም የጠየቁ ያሉት መብታቸው እኮ ነው። በነገራችን ላይ ከሶላትና ከትምህርት ምረጥ እንደማለት እኮ ነው አሁን ላይ የተያዘው ነገር ማለት ነው። የማይሆኑ አላስፈላጊ ነገሮች ባይነሱ ጥሩ ይመስለኛል። ይህ ጉዳይ በአጭር ጊዜ ውስጥ ልባት ተገኝቶ ወደ ሌሎች ጉዳዮች ቢታለፍ መልካም ይመስለኛል። ካልሆነ ችግሩ ከባድ ሊሆን ይችላል። አልሆኑ ነገራቶች ሊፈጠሩ ይችላሉ። ምክንያቱም ሙስሊሙ ማህበረሰብ በዲኑ ያውም አሙዱ ዲን የዲን የኢስላም ሙሶሶ በሆነው በሶላት አይተራደርም። በፍጹም አይተራደርም። የመልቂያማ ላይ በመጀመሪያ ደረጃ የሰው ልጅ የሚጠየቀው በምን ደረጃ ታቃላችሁ? በሶላቱ ነው። እኛ ለሙስሊሞች የምናምነው ነገር ነገ አላህ ፊት የመጀመሪያ ሙሐሰባ ወይንም ሂሳብ የሚሰራብን በምንድን ነው? በሶላታችን ነው። ስለዚህ ዛሬ ላይ በትምህርት ምክንያት ነው ያሳለፍኩት በእንትን ምክንያት ያሳለፍኩት ብለን አላህ ፊት መጠየቅ አንፈልግም። በአጭር ቀናቶች ውስጥ አላህ ሱብሓነሁ ወተዓላ መፍትሄ እንዲያበጅልን ሁላችንም ወደ አላህ እጃችን ዘረጋለን ማለት ነው። አላህን ጠይቀን በፍጹም ያጣነው ነገር የለም። والله العظيم አላህን ጠይቀን ያጣነው ነገር የለም። እኛ ሙስሊሞች ዛሬ ምን ጠይቀዋለን ነገ ምን ጠይቀዋለን መቼም ቢሆን ወደ አላህ ነው እጃችን ምዘርገው ወደ ሱ አይደለም። ሰው በፍጹም መብታችሁ ሊሰጣችሁ አይችልም። ሰው በፍጹም ፍሪደማችሁ ሊሰጣችሁ ነፃነታችሁ ሊሰጣችሁ አይችልም። አላህ ግን በደቂቃዎች ውስጥ ያ ረብ ብላችሁ ከዘረጋችሁ የማይሰጣችሁ ምክንያት የለም። ወደ አላህ እጃችን ዘረጋለን። ሁሉም ሙስሊም አሁን ያዝነው ረመዳን ነው አይደለ? ለሊት ተነስተው ይሄ ጉዳይ እልባት እንዲገኝ ሁላችንም እጃችን ዘርጋ والله ነገ ከነጎዳ መፍትሄ እናገኛለን። በርግጠኝነት ነው ነግራችሁ ሁላችሁም ልባችሁን ክፍት አድርጋችሁ በዚህ በተከበረው በረመዳን ወር እጃችንን ወደ ላይ ከፍ አድርገን ያ ረብ ይሄን ጉዳይ መፍትሄ ስጠን ብንዘረጋ እናገኛለን። ከነጨምሮ ሁላችንም ከዛሬው ለት ጀምሮ ዱዓ እናደርግበት ይገባል። ኢንሻአላህ መፍትሄም ደምናገኝ ተስፋ አለኝ። በአላህ ተስፋ አለን። በሰው ተስፋ የለንም። በአላህ ላይ ግን ሙሉ ተስፋ እንዳለን ሁላችንም እናሳይ ይገባል። አላህ መፍቴ እንደሚሰጠን ደግሞ እነሱም እንዲመለከቱት ሁላችንም በዱዓ በርትተን መፍቴ እንደምናገኝ እናሳያቸው ይገባል ማለት ነው። ወደ ተመልካቾቼ የዛሬው ቪዲዮ ይሄን ይመስላል ማለት ነው። ሁላችሁም በቪዲዮው ብዙ ቁም ነገሮች እንደወሰዳችሁና ጉዳዩም ለክላስ አስተማሪ እንደሆነ ተመለከታችሁ ተስፋ አደርጋለሁ ማለት ነው። ኢንሻአላህ በሌሎች ቪዲዮዎች በእነዚህ አይነት ወቅታዊ ጉዳዮች ላይ ብቅ ይያልኩኝ አዳዲስ ያሉት ነገራቶች እንደማሳውቃችሁ ቃል እገባለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።